የጠቅላይ ሚኒስትሩ ንግግር ማነጋገሩን ቀጥሏል። አንዳንዶች ነገሩን ከኤርትራ ጋር እያያያዙት ነው። ሌሎች ደግሞ ከሀገር ጋር ሳይሆን ከግለሰቦች ጋር እያይዘው የራሳቸውን ትንታኔ እየሰጡበት ያሉም አሉ። ከአሜሪካ ጋርም በማያያዝ ሀሳባቸውን የሚሰጡበትም አልጠፉም። ጉዳዩን ከኤርትራ ጋር በማያያዝ ሀሳቡ ሚዛን ይደፋል የሚሉት በርከት ያሉ ናቸው። ጠቅላይ ሚኒስትሩ ከሰሞኑ ባደረጉት ንግግር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ያሏቸውን ኢትዮጵያዊ ያልሆኑ ኃይሎች በማለት ከድርጊታቸው እንዲቆጠቡ ሲያሳስቡ ተደምጠዋል። ጎበዝ ከኤርትራ ጋር ጦር እንዳታማዝዙን፣ ነገሩ ወዴት ወዴት ነው እያሉ ያሉ ሰዎችም አሉ። የአቶ አንዳርጋቸው ጽጌ ስምም እየተነሳ ነው። አሜሪካም እንደዚሁ ጠቅላዩን 4 ኪሎ ላይ ገለል አድርጋ መቀሌ ላይ ምክር መጀመሯ ተመሳሳይ ቅሬታንም ፈጥሯል እየተባለ ነው። ነገሩ ሲታይ ውስብስብ ያለ ነው። ጠቅላይ ሚኒስትሩ ሆን ብለው በመምሰል መልኩ ለግምት በሚያስቸግርና ለመላምትን በሚያጋልጥ መልኩ ነው በደፈናው ኢትዮጵያዊ ያልሆኑ የውጭ ኃይሎች በማለት ያስቀመጡትም። ጥያቄው አሁን ጠቅላይ ሚኒስትሩ በስም ያልጠቀሱትና በኢትዮጵያ የውስጥ ጉዳይ መፈትፈት የሚፈልጉ አካል ማን ነው? እንደ ግለሰብ ሲታይ አቶ አንዳርጋቸው ጽጌ ከቅርብ ጊዜ ወዲህ የመንግስትንና ህወሓትን የሰላም ስምምነት አጥብቀው እየተቹ ያሉ ሰው ናቸው። አቶ አንዳርጋቸው ትውልድ ኢትዮጵያዊ የሆኑ እንጂ በዜግነት እንግሊዛዊ ናቸው። ለሁለትና ሶስት ተከታታይ ጊዜያት የህወሓት መንግስትን ግንኙነት በጥብቅ ተችተዋል። ረዘም ባሉ ጽሁፎቻቸው በብዙ መረጃ የታጨቁ ሀሳቦችን አንስተው መንግስትን ተሟግተዋል። ሀሳባቸው በበርካታ ሚዲያዎችም ሽፋንን አግኝቶ ታይተዋል። በዘመነ ኢህአዴግ ዘመን በሞት ፍርደኝነት ሲፈለጉ ከየመን ተጠልፈው አዲስ አበባ በስር ከቆዩ በኋላ ጠቅላይ ሚኒስትር አብይ የመጀመሪያዎቹ የስልጣን ሳምንታት ነበር አቶ አንዳርጋቸው ከስር የተፈቱትም። ጠቅላይ ሚኒስትሩ ከዚህ ቀደም ጀኔራል አሳምነው ጽጌን እንዳይታስር ጥረት አድርጌያለሁ፣ በዚህም እኔና ቤተሰቤም ብዙ መከራ አይተዋል፣ እኔ ወደ ስልጣን እንደመጣሁም ከስር እንዲፈታ ያደረግኩት እኔ ነኝ በማለት በውለታነት መዝግቡልኝ በማለት በአንድ ወቅት በአንድ መድረክ ባደረጉት ንግግር ጠቆም ማድረጋቸው የሚታወስ ነው። በተመሳሳይ መልኩ አቶ አንዳርጋቸውም በእሳቸው የስልጣን ዘመን ከስር የተፈቱ በመሆናቸው ምናልባትም ጠቅላይ ሚኒስትሩ አቶ አንዳርጋቸው በዚሁ ባለውለታነት በዝምታ ውስጥ እንዲቆዩም የሚፈልጉበት ሁኔታ ይኖራል። አቶ አንዳርጋቸው ግን ከተወሰነ ጊዜ በኋላ በጽሁፎቻቸው ከሚያሳዩት የሰላ ትችትን ባለፈ ቃለ ምልሶቻቸውም ጠቅላይ ሚኒስትር አብይ አህመድ አግባባዊ ስራን እየሰራ አይደለም በማለት ላይ ይገኛሉ። አቶ አንዳርጋቸው አንዱ ሆነው በውጭ ሀገር ዜግነት በትውልድ ኢትዮጵያዊነታቸው ፖለቲካውን የሚጫወቱ ሰው ይሁኑ እንጂ በርካታ በውጭ ያለው ዲያስፖራም ቢሆን በኢትዮጵያ ጉዳይ በያገባኛል ስሜት ተቃውሞ እየገለጸ ያለው በዜግነት ደረጃ የሚኖርበትን አገር ዜግነት የወሰደ ነው። በዚህም ጠቅላይ ሚኒስትሩ አቶ አንዳርጋቸውንና መሰል ሰዎችን በቃላት ሸንቆጥ ለማድረግ በማሰብ በዚያ ንግግር ያጋሩት ሀሳብ ነው የሚል ግምትም አለ። ይህ እንግዲህ የኤርትራ ከሚለው ባሻገር ያለ አንድ መላምት ነው። ከዚህ ውጭም አሜሪካን ብትሆን በተለይ በፕሪቶሪያው የሰላም ስምምነት አፈጻጸም ላይ ይቀረ የኛው ተፈጽሟል በማለት ጠቅላይ ሚኒስትሩ አካሄድ ላይ ጥብቅ የሆነ ክትትልን እያደረገች ነው። በዛሬው ዕለት የመንግስትንና የህወሓትን 6ኛው የሰላም ስምምነት መፈረምን አስመልክታ አሜሪካ በስቴት ዲፓርትመንት በኩል ያወጣችው መግለጫም ሲታይ ይህንኑ የአሜሪካንን ጥብቅ የሰላም ስምምነቱን አፈጻጸም ክትትል የሚያመለክት ነው። የአሜሪካ የአፍሪካው ቀንድ ልዩ መልእክተኛ ማይክ ሀመርም ቢሆኑ መቀሌ ላይ ከነጌታቸው ረዳ ጋር ቁጭ ብለው ስለ ሰላም ስምምነቱ አፈጻጸም ሲገመግሙም ነበርም። በእርግጥ እስካሁን ባለው ሂደት የሰላም ስምምነቱን በመተግበሩ ረገድ ብዙ ተጉዘናል፣ ቀሪውን ደግሞ ለእኛ ተውልን አይነት ሆኖ ይታያል ጠቅላይ ሚኒስትሩና መንግስታቸው አቋም። ሆኖም አሜሪካ በሉበርቱ ብላ ዞር ማለቱን አልፈለገችም። ሁኔታ ሲታይ ጠቅላዩ በዚሁ ንግግራቸው በኢትዮጵያ የውስጥ ጉዳይ የምትፈተፍቱ የውጭ ኃይሎች ገለል በሉልን ሲሉም የአሜሪካም ጉዳይ እንዲሁ ተያይዞ ሊነሳ የሚችል ነው። ሶስተኛውና እየተደጋገመ እየተነሳ ያለው ጠቅላዩ መልእክት የሚመለከተው ኤርትራን ነው የሚለው ነው። ኤርትራ የጠቅላይ ሚኒስትሩ ወዳጁና በኢትዮጵያ የውስጥ ጦርነት እስከ መሳተፍ የደረሰች ሀገር በወራት ጊዜ ውስጥ ምን አይነት የኃይል አሰላለፍ ለውጥ ተከስቶ ነው ጠቅላይ ሚኒስትሩ በዚህ ደረጃ ኤርትራ ሊናገሩ የሚችሉት ብለው የሚጠይቁም አሉ። ባለው ሁኔታ የኃይል አሰላለፉ ተቀይረዋል። ብልጽግናና ህወሓት በአንድ መስመር ናቸው። የአማራና የኤርትራ አሰላለፍ ደግሞ ሌላ ጎራ እየፈጠረ በመሆኑ የጠቅላዩም ንግግር ይህንኑ እውነታ ታሳቢ ያደረገ ነው የሚል የመከራከሪ ሀሳብን የሚያቀርቡ ሰዎችም ቢሆኑ በዚህ አቅጣጫ ወይ የሚያነሱ ነጥቦችን እያቀረቡ ይገኛሉ። በእርግጥ በወቅቱ ጠቅላይ ሚኒስትሩ ከግርማ የሺ ጥላ ግድያ ጋር በተያዘ በነበረው የንግግር አውዳቸው ውስጥ ስለነበር ያንን ንግግር ያደረጉት በተወሰነ ደረጃ እውነታነት አይኖረውም ተብሎ አይታሰብም።
የኢትዮጵያ ንግስራ ግንኙነት አሁን ባለው የኢትዮጵያ ውስጥ ፖለቲካ ተገማሽ አይደለም በማናቸውም ሁኔታ ሊቀያየር የሚችል ነው በምን ወቅት ምን አይነት መልክ ሊኖረው እንደሚችልም አይታወቅም ግንኙነቱ መሪዎችን ብቻ ያማከለ መሆኑ ደግሞ ስጋቱን ይበልጥ ይናረ ያደርጓል በርግጥ በአፍሪካና በበርካታ ታዳጊ ሀገራት የፖለቲካ ሂደት ውስጥ የሀገራት ግንኙነት የሚወሰነው ራሱ በአግራቱ ነባራዊ የጥቅም ትስስር ሳይሆን በመሪዎቹ በጎ ፍላጎት ነው የሁለት አግራት ግንኙነት የሚወሰነው በመሪዎቹ መልካምና መልካም ያልሆነ ግንኙነት እንጂ በመሪዎችና ተጨባጭ ነባራዊ ሁኔታዎች አይደለም ባደጉት አግራት ይሐቅ በተቃራኒው ነው ባደጉት አግራት መሪዎች በሚመሩት አግራና በሌላ አገር መካከል በሚኖሩት ግንኙነት የራሳቸው አይነተኛ ፖለቲካዊ ሚናና ድርሻ ቢኖራቸውም እንደ አፍሪካና ሌሎች ታዳጊ አግራት መሪዎች ግን ሁሉ በኩል የሆነ የመጨረሻው የሁለትዮሽ የሀገራት ግንኙነት ወሳኝ ግን አይደሉም በሀገራቱ የሚሰራው መንግስታዊ ሲስተምና መሪ ብቻ ነው ይህ ነው በአፍሪካ ሀገራት የጎደለው ትልቁ የሀገራት የግንኙነት መሰረትም ይህ ዞሮ ዞሮ ከየሀገራቱ ውስጥ የዲሞክራሲ ጋር ጭምር የተሳሰረ ነው የአቶ መለስና የፕሬዚዳንት ኢሳያስ የፖለቲካ መካረርና አለ የኢትዮ ኤርትራ ግንኙነት ከመወሰን አልፎ ሁለቱንም ሀገራት ለከባድ ደም አፋሳሽ ጦርነት ከመዳረግ ባለፈ ለሁለት አስርት ዓመታት የሁለቱ ሀገራት ድንበር ጥርቅም ብሎ እንዲዘጋ አድርጓል በጊዜው የሁለቱ መሪዎች ጸብና የማናሉኝነት ለእንጂ የኢትዮጵያና የኤርትራ ህዝብ ጦርነትም አልነበረም በሌሎች ያደጉ ሀገራት የአይነቱ የድንበሩ ዝግብ ቢነሳ ኑሮ መንግስታት ከህዝብ በታች በመሆናቸው አንድም ጥይት ሳይተኩስ ባጭሩና በቀላሉ መፍትሄ የሚያገኝበት ሁኔታ ብቻ ነበር የሚኖረው መሪዎች ብቻ ስለፈልጉና ያሳያሉ በሚልልህ ስለተጋቡ የሚደረግ ጦርነት ይቅርና የሚንቀሳቀስም ሰራዊት አይኖርም የመረና የፖለቲካው ነታ ባለመስራቱም ነበር ኢትዮጵያና ኤርትራ ለዚያ የልቂት ጦርነት የተዳረጉትም አሁን ባለው የኢትዮ ኤርትራ ግንኙነትም ቢሆን ግንኙነቱ በአግራት የመሮ ግንኙነት ላይ የተመሰረተ ባለመሆኑ በርግጥ የሁለቱን አግራት ጸብና ፍቅር ለመለየት ያስቸግራል የኢትዮጵያና የኤርትራ መሪዎች ጸብ የሁለቱ አግራት ጸብ ሆኖ የመገለጥ ዕድሉ ሰፊ ነው በተመሳሳይ መልኩ የሁለቱ አግራት መሪዎች አመራር ወይንም መሪዎች በጎ የሆነ ግንኙነት ደግሞ የሀገራቱን ተመሳሳይ ግንኙነት የሚቀርጽ ይሆናል የግንኙነቱ ሁኔታ የሚወሰነው በመሪዎቹ የፖለቲካ አካሄድ እንጂ በሁለቱ አግራት ህዝቦች የግንኙነት ነጸብራቅ የሚወሰን አይደለም ይህ በመሆኑ ነው በርግጥ አሁን ያለው የኢትዮ ኤርትራ ግንኙነት ያለበት ደረጃ ምንድነው የሚለውን ጉዳይ በተመለከተ አፍን ሞልቶ እንዲያኑ ብሎ በድምዳሜ መናገር የሚቻለው የኢትዮ ኤርትራ ግንኙነት አሁን ባለው ሁኔታ የሚወሰነው ጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ኢሳያስ የግንኙነት አውድ ብቻ ነው መሬት ላይ ያለው ሀቅ የሆነው ሁለቱ መሪዎች ከተቋረፉ ኢትዮጵያና ኤርትራ ተቋረፉ ማለት ነው ነገሩ ከረር ካለም እንደተባለው መሳሪያ መማዘዝም ሊያስከትል ይችላል ግለሰባዊ የመሪነት ግንኙነቱ ነው ሀገራዊ ግንኙነቱን የሚወስነው እንጂ ሀገራዊ ግንኙነቱ አይደለም የመሪዎችን ግንኙነት የሚወስነው ወሳኙ ነጥብ ያለው እዚህ ጋር ነው በርግጥ የኢትዮ ኤርትራ ግንኙነት በጉልበት ሀገርነታቸው ብቻ ሳይሆን ከሌሎች ሀገራት ጋር ያላቸው የብዛነት ግንኙነት ወይንም መልቲላተራል ግንኙነትም ጭምር የሚወስነው መሆኑ ጥርጥር የለውም ኢትዮጵያና የምዕራብ ዓለም ግንኙነት ከሞላ ጎደል የተሻለ የሚባል ግንኙነት ነው በሌላ አቅጣጫ ደግሞ የኤርትራና የምዕራባውያን ሀገራት ግንኙነት ደግሞ በጥላትነት የመፈራረጃ አይነት ያለው ግንኙነት ነው አሜሪካ በብዙ መልኩ ኤርትራ ላይ የማዕቀብ ውርጅብኝን አውርዳለችም ሌላው ቀርቶ አሜሪካ ልክ እንደ ሩሲያ ሁሉ ኤርትራን ከዓለም አቀፍ የገንዘብ ማስተላለፊያ ሲስተም ሁሉ እንድትወጣ አድርጋለችም ከዚህ ውጭም ኤርትራ በኢትዮጵያ የትግራይ ጦርነት ተሳታፊ መሆኗ ደግሞ በራሱ ሌላው የኤርትራና ምዕራባውያኑ ግንኙነት የበለጠ እንዲወሳሰብ ያደረገውም ነው በዚህ ሂደት ውስጥ ኢትዮጵያና ኤርትራ ሊኖራቸው በሚችለው የጎረቤትና ቀጠናዊ አጋርነት ለአሜሪካ መራሹ የምዕራቡ ዓለም ፈጽሞ የሚመች አይደለም በአሜሪካ በኩል ኢትዮጵያን የመሳብና ከኤርትራ የማራቅ አይነት የፖለቲካ አካሄዶች ይታያሉ የማለት ባጭሩ የኢትዮጵያና ኤርትራ ግንኙነት በመንግስታቱ ብቻ ሳይሆን በሌሎች የቀጠናው ተዋንያንን በሚሉ ኃይሎች ጭምር የሚወሰን ነው ማለት ነው እነዚህ ኃይሎች 100% የኢትዮ ኤርትራ ግንኙነት ሊመወሰን ባይችሉም ቢያንስ ግን በተወሰነ ፐርሰንት ደረጃ የየራሳቸው ድርሻ የሚኖራቸው መሆኑ ጥርጥር የለውም አበቃን ስናይ ጊዜን ተመኘን ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን ላይክ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን